የትግራይ ሰራዊት በደደቢትና ተከዘ ግንባር አስደናቂ ድል መቀዳጀቱንና የኢትዮጵያ ጦር እንደፈረጠጠ ተገለጸ። ሰላም ጤና ይስጥልኝ የተከበራችሁ የኮኮብ ሚዲያ ተከታታዮቻችን የዕለቱን ዜናዎች ይዘን ቀርበናል አርስተ ዜናዎቹን በቅድሚያ። የትግራይ ሰራዊት በደደቢትና ተከዘ ግንባር አስደናቂ ድል መቀዳጀቱንና የኢትዮጵያ ጦር እንደፈረጠጠ ተገለጸ የግንባር ውሎ በተመለከተ ዝርዝር መረጃለን የአገረ ሸው ጦርነት በአፋጣኝ እንዲቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ዶክተር ደብረጽዮን ገብረ ሚካኤል ጠየቁ የኦሮሞ ነጻነት ሰራዊት በአራቱ ማቅጣጫዎች ከበባ ማድረጉንና አዳዲስ ከተሞችን መቆጣጠሩን አስታወቀ የነዚህንና ሌሎች ዜናዎችን ዝርዝር እናሰማቸዋለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ የትግራይ ሰራዊት በደደቢትና ተከዘ ግንባሮች አስደናቂ ድል መቀዳጀቱንና የኢትዮጵያ ጦርና የአማራ ተስፋፊ ኃይሎች ወደኋላ እየፈረጠጡ ስለመሆኑ ተገለጸ የግንባር ውሎን ስንዳስስ ባለፉት ቀናት በራያ ግንባር ወይም በጀመዶ ማርያም ጋዝግባላ መረዋ በቆቦ በዞብል በጉባጋላ እና በቢሶበር የተከፈተበትን መጠነሰፊ ጥቃት በአግባቡ በመመከት ምሽጋቸውን በመስበር በአፋርም ሆነ በአማራ ክልሎች ላይ ያሉ የድንበር አ አካባቢዎችን በቁጥሩ ስር በማድረግ ከተሰለፉት ከ23 ክፍለ ጦሮች በላይ አብዛኞቹን በመደምሰስ የተቀሩቱን እንደማድረከ እንዳቆሰለ ከዚህ ቀደም መዘገባችን የሚታወስ ሲሆን በዚሁ ግንባር ሽንፈት የተከናነበው የአብይ አህመድ መንግስት ከኤርትራ ሰራዊት ጋር ግንባር በመፍጠር በአዳር ቃይ በደደቢት በበረከት በሸራሮ ራማ ጾሮና በዛላንበሳ በበራህለ በአየር በምድር ንጹሀን ላይ ያነጣጠረ ጥቃት እያካሄደ መምጣቱ የሚታወስ ሲሆን በምዕራብ ትግራይ በኩል በኩል በ15 ግንባር የተከፈተበትን መጠነ ሰፊ ጥቃት እየተከላከለ ያለው የትግራይ ሰራዊት ዳግመኛ ወደ መቀለ ለመግባት ያቀደውን ጠላት እንዳይሳካለት በማድረግ በጠንካራ ምት መልሶታል በዚህም መሰረት ባለፉት ሶስት ቀናት በተካሄደ ጦርነት በምዕራብና በደቡብ ትግራይ በኩል ትግራይን ለመውረር አሰፍስፎ የመጣ ና የሻዕቢያ ሰራዊት በልዩ ወታደራዊ ጥባብና ሳይንስ ያለ ወሬ ነጋሪ እንደተደመሰሰ የተገለጸ ሲሆን የትግራይ ሰራዊት ባለፉት ሁለት ቀናት አዳር ቃይን ሆን ብሎ በመልቀቅ አካባቢው ላይ የሚገኘውን ወታደራዊ አቀማመጥ ምቹ የሚባል ሰንሰላታማ ተራራ ምሽጉን በመስራት ጥላትን ከበባ ውስጥ በማስገባት በርካቶችን ማርኮ አንጸባራቂ ድል ያስመዘገበ ሲሆን ጠላት አከርካሪውን ተመቶ የሚንቀሳቀስበት እንዳጣ ተገልጿል ከቆራሪትና አድረመጽ ተነስቶ በማይ ጋባና ማይ አድርጎ ደደቢትን ተቆጣጥሮ በእንዳባጉና ሽረ ለመግባት ያቀደው የብልጽግና ሰራዊት ከነ በትግራይ ሰራዊት ጽናትና ጀግንነት አይደለምና ወደ ሽረ ቀና ወደ ተከዘ ወንዝ እንኳን መሻገር እንዳልቻለም ታውቋል እዚህ ግንባር ላይ የትግራይ ሰራዊት ለማመን የሚከብድ ጀብ እንደሰራ የተሰራው ጀብድም ሆን ተብሎ የተከዜ ወንዝ ያሉት አካባቢዎችን በመልቀቅ ወደሚመቸውና ወታደራዊ ልምምር ሲያደርግበት ነበረ ስፍራ እንዲመጡ በማድረግ እነሱ መመለሻቸው ቀላል መስሏቸው ቢሉ ቢሉና ቢፎክሩም እንኳን ተከዘን ከተሻገሩ በኋላ የትግራይ ሰራዊት ከበባ ውስጥ አስገብቶ እንደፈለገ እንዳደረጋቸው ነው ለማወቅ የተቻለው በዚህ የተደናገጡና ተከዘ ወንዝ አካባቢ የነበሩ የአብይ አህመድ ሰራዊት አባላት የተከዘን ድልድይ በመስበር ወደኋላ እንደፈረጠጡና ድልድዩ መሰበሩን ተከትሎ በተለይም የትግራይ ሰራዊት ጥቃት መቋቋሚ መላቃታቸውና የተከ ያልተሻገሩ የጦሩ ከፍተኛ መኮንኖች ከባህር ዳር ጀልባ እንዲላክላቸው ቢጠይቁም እንኳን ማዕበል ከፍተኛ በመሆኑ የትግራይ ሰራዊት ደርሶ በቁጥጥር ስር እንደዋላቸው ታውቋል የምዕራብ ትግራይ አዳርና ውሎን ስንመለከት በበረከት ማይካድራ እና ዙጓላ በኩል የተከፈተበትን ጥቃት እየመከት ያለው የትግራይ ሰራዊት በደቡብ ሱዳን ድንበር አካባቢ በምትገኘው በአቢ ግዛት የነበሩ የትግራይ ተወላጅ የሰላም አስከባሪ አባላትን ያካተተው ትግራይ ሰራዊት ላለፉት ሶስት ቀናት ሲከላከል ከቆየ በኋላ በጸረ ማጥቃት አሁን ሕሞራን ለመቆጣጠር በቅርብ ርቀት ላይ እንደሚገኝ ለማወቅ ተችሏል ይህንን ተከትሎ በስፍራው እላስ ትግል ሲያደርጉ የነበሩ የኤርትራና የኢትዮጵያ ኃይሎች ሕሞራን ለቀው ወደ ጎንደርና ኤርትራ መፈርጠጥ እንደጀመሩም ታውቋል በሰሜን ምዕራብ ትግራይ የሚካሄደው የህልውና ጦርነት ደግሞ የኢትዮጵያ ኃይሎች ከኤርትራ ጋር የጥይት ማብረጃ እየተደረጉ እንደሆነ የተገለጸ ሲሆን በጌታቸው ጉዲና የሚመራው የምስራቅ ቀዝ የመከላከያ ሰራዊት በሆመራ ኦም ሀጀር አድርጎ በተሰኔ ባሬንቶ አድርጎ በመሀል አስመር አድርጎ በሀዱሽ አዲ በገምሃሎ በአደ ጸጸር በሰላሞ ና በአርዶ በኩል ወደ ኤርትራ ሰራዊት ጋር በመቀናጀት መጠነሰፊ ጥቃት በመክፈት የአዲያቦ አካባቢን በመቆጣጠር ሽረ ለመግባት እቅድ ቢኖረውም ክፍለ ክፍለጦሩን ከፊት አሰልፎ መሰራሩን ጨምሮ ዛጊር አድ ሀገራይ ና ጓላ ባድመን በከባድ መሳሪያ ንጹሀን ላይ ያነጣጠረ ቃት በመፈጸም እግረኛ ሰራዊቱን አስከትሎ ወደፊት ለማምራት የሞከረው ይህ ጠላት በጀኔራል ምግቤ ኃይል የሚመራው የትግራይ ሰራዊት ጥቃቱን ከቁብ ሳይቆጥር የሚማረከውን በመማረክ ከፍተኛ ጉዳት እንደደረሰበት ነው የተመላከቱት አንድ ምርኮኞች ይዞ ወደ ሽረ ከተማ የመጣ የትግራይ ሰራዊት አባል እንደገለጸው ከሆነ ጠላት እንደመከላከል ጥሩ ነገር የለም በማለት ከማጥቃት መከላከል ውጤት እንደሚያስገኝ መገንዘቡንና በሽረ ከተማ ከነዋሪውና ከምርኮኛው በላይ ምርኮኛው የሚበልጥበት አጋጣሚ እንደተፈጠረም ገልጿል ከዚህ ቀደም በመቀለ ከተማ ተማርከው ከገቡ ምርኮኞች በላይ በሽረ ከተማ ላይ እንደሚገኙም አብራርቷል የአገረሻው የትግራይ ጦርነት በአፋጣኝ እንዲቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ዶክተር ደብረጽዮን ገብረ ሚካኤል ጠየቁ የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ግልጽ ደብዳቤ የኢትዮጵያና የኤርትራ ሰራዊት የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ሲሉ ከሷል ዶክተር ደብረ ጽዮን በደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ ግጭት ካላስቆመ በትግራይ መሰረታዊ አገልግሎቶችን ካልከፈተ ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በነዚህ ሁለት ጨካኝ ሰራዊቶች ይጠፋል ሲሉም አሳስበዋል የትግራይ ፕሬዚዳንት ዶክተር ደብረ ጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም ሊቀመንበሩ ከሁለት ሳምንታት በፊት የኢትዮጵያና የኤርትራ ሰራዊት ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው ሲሉ ደብዳቤ ጽፈው ነበር የትግራይ ሰራዊትና የአብይ አህመድ መንግስት ለሰብአዊነት ሲባል ተኩስ አቁመው ጦርነቱ ለአምስት ወራት ገደማ ጋብ ብለው ከቆየ በኋላ ከጥቂት ሳምንታት በፊት ጦርነቱ እንደ አዲስ መቀስቀሱ የሚታወስ ሲሆን ለጦርነቱ መቀስቀስ ግን የአብይ አህመድ መንግስት ተጠያቂ እንደሆነ ምርኮኛ ኮሎኔሎቹ ሳይቀሩ አምኖበታል ይህ ጦርነት ለሶስተኛ ዞር ካገረሸ በኋላ በደቡብ በምዕራብ ና በሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝ ይታወቃል ዶክተር ደብረ ጽዮን ይህንን ደብዳቤ የጻፉት ጦርነቱ ማገርሸቱን ተከትሎ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ በሚገኙበት ጊዜ ነው ማይክ ሀመር ኢትዮጵያ ከደረሱ በኋላ ከደመቀ መኮንን ከአብይ አህመድ ብሔራዊ ደህንነት አማካሪ ጋር መነጋገራቸውንና ተመሳሳይ መልእክት ለህወሓት ሊቀመንበር ማስተላለፋቸውን አንድ የአሜሪካ የውጭ ጉዳይ ኃላፊ በትላንትና ዕለት ገልጾ ነበር ዶክተር ደብረ ጽዮን ለተመድ በጻፉት በዚህ ደብዳቤ የአብይ አህመድ መንግስት በደቡብ ግንባር ማለትም በቆቦ በደቡብ ብምዕራብ ግንባር ሰቆጣና ና በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ያሉ ሲሆን በእነዚህ በሌሎች ስፍራዎች ጦርነት እየተካሄደ መሆኑንም አረጋግጧል የሰላም ሂደቱ ፈርሷል ያሉት ዶክተር ደብረ ጽዮን ይህ ዳግም የተቆሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉም አስጠንቅቋል ዶክተር ደብረጽዮን በተመድ ጥረት ግጭት ከቆመ በኋላ ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ አለም አቀፍ የአደራዳሪ ቡድን እንዲሰየምም ጠይቋል በአፍሪካ ህብረት ልኡካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ዶክተር ደብረጽዮን በተመድ የሚሾሙት አደራዳሪ ቡድን አባላት በእኛ ተቀባይነት ሊኖራቸው ይገባል ሲሉም አሳስቧል። ክትትል የሚደረግባቸው ጥፋተኞች ተጠያቂ የሚሆኑበት ጊዜ ስሌዳው ያለው የሰላም ሂደት የመረ ስምምነት መደረስ አለበት ሲሉም ጠይቋል ሁለት ዓመት ሊሞላው የተቃረበው የትግራይ ጦርነት ለወራት ቆመ የነበረ ሲሆን ባለፈው ነሀሴ 18 ቀን 2014 ዓ ም የኢትዮጵያ ሰራዊትእና የአማራ ተስፋፊ ኃይሎች እንደጀመሩት ይታወሳል ሁለት ከፍተኛ የኢትዮጵያ የትግራይ መንግስታት አመራሮች በጁቡቲ ሚስጥራዊ ውይይት እያካሄዱ እንደሆነ ተገለጸ የአፍሪካ ቀንድ የፖለቲካ ተንታኝ ራሺድ አብዲ ምንጮቹ ነዋቢ አድርጎ እንደገለጸው የሁለት ኃይሎች አመራሮች በሰላም ጉዳይ ለመምከር በጁቡቲ ተገናኝቷል ሁለቱን ኃይሎች ለማደራደር በአፍሪካ ህብረት ሲደረግ የነበረው ጥረት ሙሉ በሙሉ ከሽፎ ወደ ጦርነት ማምራቱን ተከትሎ ነው አሁን በአሜሪካ አደራዳሪነት በጁቡቲ ተገናኝተው በሚስጥር እየተወያዩ የሚገኙትም ብሏል በአሜሪካ አደራዳሪነት በትግራይና በኢትዮጵያ መካከል እየተደረገ ያለው ይህ ሚስጥራዊ ውይይት የቶኩስ አቁምና ጦርነቱን የፖለቲካ መፍትሄ ለማበጀት መልካም ተስፋን ይሰጣል ተብሏል የአፍሪካ ህብረት አሁን ለተጀመረው ድርድር ድጋፍ በማድረግ ገንቢ ሚና መጫወት ይችላል ም ተብሏል በትላንትና ለት አንድ የእርዳታ አውሮፕላን ወደ መቅለ ከተማ በማቅናት የትግራይ ሚስጥራዊ ተደራዳሪዎችን ይዞ ዳልታወቀ ቦታ መሄዱንም ራሺድ አብዲ እንደገለጸ ዘግበን ነበር በዚህ ጉዳይ ዙሪያ በኢትዮጵያ መንግስቱም ሆነ በትግራይ መንግስት ምንም አይነት ምላሽ አልተሰጠም የአብይ አህመድ መንግስት ሰላም በራቃት ሀገር የሰላም ቀን ማክበሩን አነጋጋሪ ሆነ ሰላም የራቃት ሀገር በትላንትና ሁለት የሰላም ቀን ብላ አስባውላለች በዚህም በተለያዩ የሀገሪቱ ክፍል የሚገኙ የህብረተሰብ ክፍሎች የሰላም ቀንን አክብረው እንዲውሉ አድርጋለች በተለይም በአዲስ አበባ የሰላም ሀወልትን ከማቆም ጀምሮ የተለያዩ ክንዋኔዎች ተፈጽሟል የሀገሪቱ ርዕሰ ብሔርን ጨምሮ የተለያዩ የብልጽግና አመራሮች በተገኙበት የሰላም ቀን በአዲስ አበባ የተከበረ በአንድ በኩል የሰላም ቀንን ምክንያት አድርገው በጦር ግንባር ላይ ያለውን የመከላከያ ሰራዊት የገንዘብ የሞራል ድጋፍ ያደረገ ሲሆን በሌላ በኩል ደግሞ በውይይት እንጂ በጦር መሳሪያ የሚረጋገጥ ሰላም የለም ሲሉም ተደምጧል ሰላም ግን ሰላም ስለተሰበከ የሚሰፍን እንዳልሆነና በተግባር ከልብ መሰራት እንዳለበትም የሚታወቅ ነው በየትኛውም መልኩ ከማንኛውም ጋር ሰላምን ሊያውኩ ከሚችሉ ውከት ሌሎች ተግባራት ጋር እየተንቀሳቀስ በሌላ በኩል ሰላም መስበክ የብልጽግና የታወቀ ማወናበዲያ እንደሆነ የሚታወቅ ሲሆን ሀገር ሀገሪቱ ሰላም ርቋት እየታመሰች ባለችበት ጊዜ በትላንትና ውለት በሀገሪቱ መዲና የሰላም ቀን መከበሩ እጅግ አነጋጋሪ ሆኗል የኦሮሞ ነጻነት ሰራዊት በአራቱ ማቅጣጫ ከበባ ማድረጉንና አዳዲስ ከተሞች መቆጣጠሩን አስታወቀ የኦሮሞ ነፃነት ሰራዊት በወለጋ አራቱ ማቅጣጫ አካባቢዎችን ከበባ ማድረጉን ተሰምቷል የኦሮሞ ነጻነት ሰራዊት በምስራቅ ወለጋ ዞን በጉቶ ጊዳ ወረዳ በኬናፍ ቀበሌ ጀምሮ ከትላንትናው እለት እገታ በመፈጸም ላይ የሚገኝ ሲሆን የኡኬ ከተማ ባንኮችን እንደ ተቆጣጠረ ና በስፍራው የሚገኙ ነዋሪዎች እንደገለጹ ታውቋል በአካባቢው አስቸኳይ የመንግስት የጸታ ኃይል ገብቶ እንዲከላከል የአማራ ተስፋፊ ኃይሎች ጥሪያቸውን እያቀረቡ ሲሆን በዚህ ሰዓት የተከበበችው የውኬ ከተማና የታገቱት ለማስለቀቅ ወደ ቦታው በአራት አቅጣጫ እየተመሙ በመሆኑ በመንግስት በአስቸኳይ ገብቶ እንዲያረጋጋው ተማጽኗል ይሁንና የኦሮሞ ነጻነት ሰራዊት አካባቢውን በአራት አቅጣጫ ከቦ በተለያዩ አካባቢዎች የሚመጣውን የአብይ አህመድ መንግስት ሰራዊትን ለመደምሰስ በሙሉ ብቃት ተዘጋጅቶ እንደሚገኝም ለማወቅ ተችሏል ከዚህ ባለፈ የኦሮሞ ነጻነት ሰራዊት አዳዲስ ከተሞችን እየተቆጣጠረ እንደሚገኝና የአብይ አህመድ መንግስት የፈለገውን ያህል ቢጥርም እንኳን የኦሮሞ ነጻነት ሰራዊትን ሊጋፈጠው እንዳልቻለና ና ሰራዊቱ በተለያዩ አካባቢዎች አዳዲስ ወረዳዎችንና ከተሞችን እየተቆጣጠረ እንደሆነ አስታውቋል በዚህ መሰረት በቡኖ በደሌ ዞን የምትገኝ ዳቦ ወረዳ በዛሬ ውለት በኦሮሞ ነጻነት ሰራዊት ቁጥጥር ውስጥ እንደገባችም ምንጮች ገልጿል የተከበራችሁ የኮኸብ ሚዲያ ተከታታዮቻችን ለዛሬ ያልናቸው ዜናዎች እነዚህን ይመስሉ ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን መልካሙን ተመኘን